እስረኞችን በነጻ እንዲሰናበቱ ወሰነ። ዛሬ ያስቻለው ፍርድ ቤት ተመሳሳይ የክስ ጭብጥ ተይዞባቸው የነበሩ የ30 ተጠርጣሪዎችን ክስ ከአሸባሪነት ወደ መደበኛ ወንጀል ዝቅ እንዲል ወስኗል። ሳውዲ አረቢያ ነዳጅ ዘይት ለተጠማችው ሱዳን በሚሊዮን ቶን የሚቆጠር ነዳጅ ዘይት ልታንቆረቁርላት ነው። ሱዳን እንዳስታወቀችው ለተከታታይ 5 ዓመታት ለሱዳን የሚሰጠውን የነዳጅ ዘይት ወጪ የሚሸፍነው የሳውዲ አረቢያ ልማት ባንክ ነው። የእስራኤልና የኢራን የጦርነት እሰጥ አገባ ተካሯል። እስራኤል ኢራን ልታጠፋኝ ትዝታለች በማለት ትወነጅላታለች። ኢራን በአንጻሩ ከአሜሪካም ከእስራኤልም ሊሰነዘር የሚችል ጥቃትን ለማክሸፍ ጦሯም አቅሙም ፍላጎቱም ዝግጅቱም አለው ባይ ናት። የአሜሪካው ፕሬዚደንት ሀገራቸው የኢራንን የኒውክሌር ስምምነት ማፍረስ አለማፍረሷን ዛሬ ማታ ያስታውቃሉ ተብሎ እየተጠበቀ ነው። ዜናው በዝርዝርም ቅሊንጦ የሚገኘውን የኢትዮጵያ የፌዴራል ማረሚያ ቤቶች አስተዳደር ወህኒ ቤትን ከዓመት ከመንፈቅ በፊት ባጋየው ቃጠሎ ሰበብ በአሸባሪነት ተከሰው ከነበሩ 38 ተጠርጣሪዎች 8ቱ በነፃ እንዲሰናበቱ የፌዴራል ከፍተኛ ፍርድ ቤት ወሰነ። ዛሬ አዲስ አበባ ያስቻለው የከፍተኛ ፍርድ ቤት 4ኛ ወንጀል ችሎት በተቀሩት ተከሳሾች ላይ የተያዘው የአሸባሪነት ክስ ወደ ተለያዩ መደበኛ ወንጀሎች ዝቅ እንዲልላቸው ወስኗል። የተከሳሾቹ ጠበቃ አቶ ሙስጠፋ ሺፋ እንዳብራሩት ክሳቸው ዝቅ ብሎ እንዲከራከሩ ከተወሰነላቸው መሃል ኢትዮጵያዊው ስዊድናዊው የልብ ሐኪም ዶክተር ፍቅሩ ማሩና የቀድሞው የአየር ኃይል ጀት አብራሪ መቶ አለቃ ማስረሻ ሰጤ ይገኙባቸዋል። በ545 አራት ተከሳሾች እንዲከላከሉ የተሰጠው በግድያና እስር ቤት ውስጥ አመፅ በማስነሳት በሚለው እንዲከላከሉ ተብሏል። 3 ተከሳሾች ደግሞ በአመፅና በቃጠሎ በመሳተፍ 464 እና 494 በሚል አንቀጽ እንዲከላከሉ ተብሏል። ከእነዚህ ውጭ ያሉት በአጠቃላይ 464 ሁለቱንና ለንና አሊታኋንና ሐመርዋን እየተባሉ ለምሳሌ እንደነ መቶ አለቃ ማስረሻ ሰጤን እነ ፍቅረ ማርያምን ብንወስድ እና አበበ ሩጌሳን 464 2 አሊታኋን ብቻ እንዲከላከሉ የተባሉት። ሌሎቹ ግን ተከላከሉ የተባሉት 464 2 ነው። በነጻ የተሰናበቱት ደግሞ 8 ተከሳሾች ናቸው። ነሐሴም 2008 የቅሊንጦ ወህኒ ቤትን በከፊል ያነደደው እሳት በትንሹ 23 እስረኞች ገሏል፣ ብዙ አቁስሏል። ግምቱ እስካሁን በውል ያልተነገረ ንብረት አውድሟል። ሳውዲ አረቢያ ነዳጅ ዘይት ለተጠማችው ሱዳን በሚሊዮን ቶን የሚለካ ነዳጅ ዘይት ለሚቀጥሉት 5 ዓመታት ልታንቆረቁርላት ነው። ሱዳን በውጭ ምንዛሪና በነዳጅ ዘይት እጥረት ምክንያት የምጣኔ ሀብት በተለይም የትራንስፖርት እንቅስቃሴዋ ክፉኛ ተሽመድምዷል። የሱዳን የነዳጅ ሚኒስትር አብዱራህማን ኦስማን ሪያድ ሳውዲ አረቢያ ባለስልጣናት ጋር ተነጋግረው ከተመለሱ በኋላ እንዳሉት ሳውዲ አረቢያ ለሱዳን የሚያስፈልገውን ነዳጅ ዘይት ለመስጠት ፈቅዳለች። የሳውዲ አረቢያ ባለስልጣናት በገቡት ቃል መሰረት ሱዳን በመጀመሪያው ዓመት 1.8 ሚሊዮን ቶን ነዳጅ ዘይት ታገኛለች። ወደ ሱዳን የሚላከው ነዳጅ ዘይት ከሁለተኛው ዓመት ጀምሮ በየዓመቱ በ7% ያድጋልም። ሚኒስትር አብዱራህማን ኦስማን እንዳሉት የነዳጅ ዘይቱን ዋጋ የሚከፍለው የሳውዲ አረቢያ የልማት ባንክ ነው። እስራኤልና ኢራን በጦርነት ቃላት መጠዛጠዛቸውን አጠናክረው ቀጥለዋል። የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ የኢራንን የኒውክሌር መርሃ ግብር ያገደውን ስምምነት ለማፍረስ መዛት ከጀመሩ ወዲህ ሁለቱ የመካከለኛው ምስራቅ ሀያላን መንግስታት እየተወጋገዙ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔትንያሁ ዛሬ በሰጡት መግለጫ ኢራን እስራኤልን ለመውጋት ሶሪያ ውስጥ አደገኛ ጦር መሳሪያ እያከማቸች ነው በማለት ወንጅለዋታል። ኔትንያሁም አክለው እንዳሉት ኢራን እስራኤልን ለማጥፋት በየዕለቱ እየዛተችም ነው። የኢራን ጦር ኃይሎች ጠቅላይ ኤታማዦር ሹም ሜጀር ጀነራል መሐመድ ባኺሪ ባንጻሩ እንዳሉት ጦራቸው ማናቸውንም ጥቃት የማክሸፍ ችሎታም ብቃት ፍላጎትና ዝግጅትም አለው። የኢራን ዜና አገልግሎት ጄኔራሉን ጠቅሶ እንደዘገበው ጦሩ የሚጠበቅበትን ለመወጣት ዝግጁ በመሆኑ ኢራንን የሚያስፈራ ነገር የለም። በተያያዘ ዜና የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ መስተዳድራቸው ከኢራን ጋር ከተደረገው ስምምነት መውጣት አለመውጣቱን ዛሬ ማታ ያስታውቃሉ ተብሎ እየተጠበቁ ነው። ዩናይትድ ስቴትስን ጨምሮ በጸጥታው ጥበቃ ምክር ቤት ውስጥ ድምፅን በድምፅ የመ
የመሻር ስልጣን ያላቸው አምስቱ ሀገራት እና ጀርመን ከኢራን ጋር የተፈራረሙት ውል እስከ መጪው ቅዳሜ ድረስ ትራምፕ በሚፈልጉት መንገድ ካልተስተካከለ ውሉን እንደሚያፈርሱ የአሜሪካው ፕሬዚደንት ሲዝቱ ነበረ። ትራምፕ ከሰጡት ቀን አራት ቀን አስቀድመው ውሳኔያቸውን ለማስታወቅ የወሰኑበት ምክንያት በውል አልተነገረም። ከዩናይትድ ስቴትስ በስተቀር ውሉን የፈረሙት ሌሎቹ ሀገራት ስምምነቱ እንዲከበር እየጠየቁ ነው። እንደ ጎርጎሪያኑ አቆጣጠር በ2015 የተደረገውን ስምምነት ዩናይትድ ስቴትስን ወክለው የፈረሙት ያኔው የአሜሪካ ውጭ ጉዳይ ሚኒስትር ጆን ኬሪ ዛሬ ሚላን ኢጣሊያ ውስጥ ባደረጉት ንግግር የትራምፕን አቋም በቀጥታ ባይተቹም ዓለም ከአደገኛ የጦር መሳሪያ ምርት እሽቅድምድም ውስጥ እየገባች ነው ብለዋል። But dangerously we find ourselves በጣም በሚያሰጋ ሁኔታ የተወሰኑ ግለሰቦች ስለ አዲስ የጦር መሳሪያ ምርት እሽቅድምድም ሲናገሩ እየሰማን ነው። በጣም በሚያሳዝን ሁኔታ በየሀገሮቻችን ጤናን ለማዳረስ፣ ትምህርት ቤት ለመገንባት፣ የመሰረተ ልማት አውታሮችን ለመገንባትና የወደፊቱን ኑሮ ለማሻሻል ሊውል የሚገባውን ውድ ሀብት የጦር መሳሪያ ለማምረት መዋል አለበት የሚሉ ወገኖች አሉ። ኬሪ እንዳሉት ለጦርነት የሚጋበዙ ኃይላት አዲስ የገጠሙት የጦር መሳሪያ እሽቅድምድም ከቀዝቃዛው ጦርነት ወዲህ ቀንሶ የነበረውን ስጋት እያናረው ነው። ፕሬዚደንት ትራምፕ በትዊተር ገጻቸው ለጆን ኬሪ በጻፉት መልስ ጆን ሀገርህን ስለምትጎዳ አርፈ ቁጭ በል ብለዋቸዋል። የኢራን ምክር ቤት አፈ ጉባኤ አሊ ላርጃኒ በበኩላቸው ዩናይትድ ስቴትስ የፈረመችውን ውል ጥሳለች በማለት ካሁኑ ወንጅለዋታል። ከአሜሪካ ጋር መነጋገር የሚቻለውም በኃይል ቋንቋ ብቻ ነው አፈ ጉባኤ አክለው እንደተናገሩት። ይህ ዶቼ ቬለ ነው። የሰሜን ኮሪያና የቻይና መሪዎች የኮሪያ ልሳነ ምድርን ከኒውክሌር ስጋት ለማጽዳት የሚደረገውን ጥረት ለማጠናከር በድጋሚ ቃል ገቡ። የሰሜን ኮሪያው መሪ ኪም ጆንግ ኡን ትናንትናና ዛሬ ሰሜናዊ ቻይና ውስጥ ከቻይናው ፕሬዚደንት ጂ ቺፒንግ ጋር ተነጋግረዋል። የቻይና ዜና አገልግሎት እንደዘገበው ሰሜን ኮሪያም የኮሪያ ልሳነ ምድርን ከኒውክሌር ጦር መሳሪያ ስጋት ለማጽዳት የምታደርገውን ጥረት ቻይና እንደምትደግፍ ፕሬዚደንት ዢ ለሰሜን ኮሪያ እንግዳቸው አረጋግጠውላቸዋል። ሩሲያ ከአዲሱ የአርሜኒያ ጠቅላይ ሚኒስትር ጋር ተባብራ ለመስራት ዝግጁ መሆኗን የሩሲያው ፕሬዚደንት ቭላድሚር ፑቲን አስታወቁ። ፑቲን ዛሬ አዲስ ለተመረጡት የአርሜኒያ ጠቅላይ ሚኒስትር ለኒኮላይ ፓሺኒያ በላኩት የደስታ መግለጫ ሁለቱ ሀገራት ያላቸው ጥብቅ ግንኙነት ወደፊትም ተጠናክሮ እንደሚቀጥል ተስፋ አላቸው። የቀድሞዋ ሶቪየት ኅብረት ሪፐብሊክ ለተከታታይ ወራት በፖለቲካ ቀውስ፣ በተቃውሞ ሰልፍና አድማ ስትተራመስ ነበረ። ሕዝባዊ ተቃውሞ ያየለባቸው የአርሜኒያ አንጋፋ ፖለቲከኛ ሴርጄ ሳርጊያስያን የጠቅላይ ሚኒስትርነቱን ስልጣን ለመልቀቅ ተገደዋል። ዛሬም የሀገሪቱ ምክር ቤት ለጠቅላይ ሚኒስትርነት የመረጣቸው ኒኮል ፓሽኒያን ሕዝባዊ ተቃውሞውን ሲመሩ የነበሩ ፖለቲከኛ ናቸው። የቀድሞው ጠቅላይ ሚኒስትር ፓርቲ አባላት የሚበዙበት ምክር ቤት ፓሽኒያን 59 ለ42 በሆነ ድምፅ ነው የመረጣቸው። ሃርጌሊ ጎርትንኬርነሽ ኑራካ ውድ ባልደረቦቼ ለሰጣችሁኝ ድምጽና ለአቋማችሁ አመሰግናለሁ። ማለት የምፈልገው የአርሜኒያ ሪፐብሊክ ህዝብን አገለግላለሁ ነው። የአርሜኒያን ሪፐብሊክ አገለግላለሁ ነው። ሽናካቹን ኒስታ አባርፈት የጀርመን ፖሊስ ስደተኞችን በህገወጥ መንገድ አስርገው ወደ ጀርመን አስገብተዋል ተብሎ የሚጠረጠሩ አሸጋጋሪዎችን ለመያዝ ዛሬ አራት ግዛቶችን ሲያስስ ነው አለው። ፖሊስ እንዳስታወቀው ሰው አሸጋጋሪዎቹ በአብዛኛው የሞልዶቫ ዜጎችን በተጭበረበረ ሰነድ ወደ ጀርመን አስገብተዋል ተብለው የሚጠረጠሩ ናቸው። ዛሬ ላሰሳ የዘመተው 800 ፖሊስ ሃምቡርግ፣ ብሬመን፣ ዛክሰን አንሃልት እና የታችኛው ዛክሰን ግዛቶች ውስጥ የሚገኙ 21 ተጠርጣሪ ቤቶችና መደብሮችን በርብሯል። የጀርመን ፌዴራል ፖሊስ ቃል አቀባይ አልፍሬድ ክላነር እንዳሉት ባሰሳው 49 ተጠርጣሪዎች ተይዘዋል። ፌዴራል ፖሊስ ሃምቡርግ፣ ብሬመን እና ዛክሰን አንሃልት ውስጥ የሚገኙ የተለያዩ ተጠርጣሪ አካባቢዎችን ፈትሿል። 49 ሰዎችን ይዘናል። የሰዎቹ ማንነት ገና እየተጣራ ነው። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ።
የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት ወህኒ ቤት በማቃጠልና በአሸባሪነት ወንጀል ተከሰው የነበሩ 8 እስረኞችን በነፃ እንዲሰናበቱ ወሰነ። ዛሬ አስቻለው ፍርድ ቤት ተመሳሳይ የክስ ጭብጥ ተይዞባቸው የነበሩ የ30 ተጠርጣሪዎችን ክስ ከአሸባሪነት ወደ መደበኛ ወንጀል ዝቅ እንዲል ወስኗል። የእስራኤልና የኢራን የጦርነት ሰጣ ገባ ተካሯል። እስራኤል ኢራን ልታጠፋኝ ትዝታለች በማለት ተወነጅላለች። ኢራን በአንጻሩ ከአሜሪካም ከእስራኤልም ሊሰነዘር የሚችል ጥቃትን ለማክሸፍ ጦሯም አቅሙም ፍላጎቱም ዝግጅቱም አለው ባይ ናት። የአሜሪካው ፕሬዚደንት በበኩላቸው ሀገራቸው የኢራንን የኒውክሌር ስምምነት ማፍረስ አለማፍረሷን ዛሬ ማታ ያስታውቃሉ ተብሏል። የዜናው መልእክት እስካሁኑ ነበር። ዜናውን ነጋሽ ማመድ አሰማን። የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት የቅሊንጦ ማረሚያ ቤትን በማቃጠል ወንጀል በተከሰሱት ላይ የተሰጠውን ብይን ቀዳሚ ያደረገው የዜና መጽሔታችን ይጀምራል። የዜና መጽሔት በዜና መጽሔታችን አራት ርዕሰ ጉዳዮችን ነው የምናስተነትነው። ወደ ቀዳሚው እንሻገር። የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት የቂሊንጦ ማረሚያ ቤትን በማቃጠል ወንጀል በተከሰሱ 38 ተጠርጣሪዎች ላይ ዛሬ ብይን ሰጥቷል። ፍርድ ቤቱ ከተከሳሾች ውስጥ የተወሰኑት በነፃ እንዲለቀቁ የወሰነ ሲሆን በቀሪዎቹ ላይ የቀረበባቸው የሽብር ክስ ውድቅ ሆኖ በመደበኛው የወንጀል ሕግ ራሳቸውን እንዲከላከሉ በይኗል። ተስፋለም ወልደየስ ዝርዝሩን አጠናቅሯል። የቂሊንጦ ማረሚያ ቤትን በማቃጠል የሽብር ወንጀል ክስ ቀርቦባቸው የነበሩ የ38 ተጠርጣሪዎችን ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት በዛሬው የችሎት ውሎው በነፃ እንዲለቀቁ የበየነላቸው 8 ተከሳሾችን ነው። የልብ ሕክምና ስፔሻሊስቱ ዶክተር ፍቅሩ ማሩና የአየር ኃይል አብራሪው መቶ አለቃ ማስረሻ ሰጠኝ ጨምሮ ቀሪዎቹ 30 ተከሳሾች ደግሞ በመጀመሪያ የቀረበባቸው የሽብር ክስ በመደበኛ ወንጀሎች ተቀይሮ እንዲከላከሉ ውሳኔ ተላልፏል። በፌዴራል ጠቅላይ አቃቤ ሕግ አማካኝነት ባለፈው ዓመት ህዳር ወር የተከፈተው ክስ 38ቱ ተከሳሾች ከጥር ወር 2008 ዓ.ም ጀምሮ ከማረሚያ ቤት አምልጠው ለመውጣት የሽብር ቡድን ማቋቋማቸውንና እቅዳቸውን ለማስፈጸምም የእሳት ቃጠሎ ማስነሳታቸውን ይወነጅላል። በዚህ የእሳት ቃጠሎም 23 የሚሆኑ ታራሚዎች በከባድ ሁኔታ ተደብድበው እንዲቃጠሉና ሕይወታቸው እንዲያልፍ አድርገዋል በሚል በሽብር ወንጀል መከሰሳቸውን ያትታል። ክሱን ሲመለከት የቆየው ችሎት ለዛሬ በዋነኛነት ቀጠሮ ይዞ የነበረው ተከሳሾች ይከላከሉ ወይስ አይከላከሉ በሚለው ላይ ብይን ለመስጠት እንደነበር የአብዛኞቹ ተከሳሾች ጠበቃ የሆኑት አቶ ሙስጠፋ ሽፋ ለዶይቼ ቬለ ተናግረዋል። ጠበቃው ብይን ሊሰጥባቸው የነበሩ ጉዳዮችን እንዲህ ይዘረዝራሉ። በ38ቱም ተከሳሾች ላይ ፍርድ ቤቱ ከአቃቤ ሕግ በኩል የቀረቡለትን 39 ምስክሮች ችሎት ቀርቦ ድምጻቸው የተሰማ አለ። በሌላ በኩል ደግሞ አቃቤ ሕግ ከቃጠሎ ጋር በተያያዘ ያቀረበው የሰነድ ማስረጃ አለ። በቂሊንጦ ማረሚያ ቤት ላይ ደረሰ ያለው የንብረት በሰዎች ላይ ደረሰው የአካልና የህይወት መጥፋትን ምን የሚገልጽለት የሰነድና የፎቶ ማስረጃዎች አሉ። በሌላ በኩል ደግሞ የነበረውን ማስረጃ ጋ ተከሳሾች በሸዋሮቢት በነበሩበት ወቅት ላይ የሰጡት ቃል አለ። እነዚህም ጠቅልሎ ፍርድ ለመስጠት እንዲሁም ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን በተከሳሾች ላይ ደረሰ የተባለውን በደል እንዲያጣራ ትእዛዝ ተሰጥቶ ነበረ። የዛ ውጤት ላይ ያኔ ብይን መሰጠት ነበረበት በሚለው ግን በወቅቱ ሳይሰጥ ዛሬ እሱን ተጨምሮ ነበረ እንዲሰጥ የተባለው። 2 ሰዓት ያህል ዘግይቶ የተጀመረው የዛሬው የብይን ማሰማት ሂደት አስቀድሞ የተመለከተው ጉዳይ በኢትዮጵያ ሰብአዊ መብት ኮሚሽን በኩል የቀረበውን ምርመራ ነበር። ፍርድ ቤቱ ኮሚሽኑ ያቀረበውን የምርመራ ዘገባ ሙሉ በሙሉ በመቀበል 16 ተከሳሾች በግዳጅ ሰጥተውታል የተባለውን የእምነት ክደት ቃል ውድቅ ማድረጉን ጠበቃው ተናግረዋል። ዳኞች በእያንዳንዱ ተከሳሽ ላይ የቀረበባቸውን ክስና የተመሰከረባቸውን ዝርዝር ለማቅረብ ሲሞክሩ ተከሳሾችና ጠበቆች ተቃውሞ በማሰማታቸው በቀጥታ ወደ ብይን ንባብ መሻገራቸውን ያስረዳሉ። ፍርድ ቤቱ ጠቅላላ አድርጎ ብይን ሲሰጥ መዝገቡ ሲመረምር ተከሳሾች ወይም ተጠርጣሪዎች ላይ ውስጥ በነበረው ነሐሴ 28/2008 በተደረገው ሂደት አቃቤ ሕግ ያቀረበባቸው ጸረ ሽብር ሕጉን አንቀጽ 3፣4፣6 ጠቅሶ ነበር። ፍርድ ቤቱ ይህንን ጥቅል አያቋቁምም በሚል ውድቅ ካደረገ በኋላ ክሱን ለውጦታል። ክሱ ሲለውጠው በሶስት ነው። አንደኛው ላይ የእስረኞች አመጽ በሚል ወሰደላቸው።
የእሳት ቃጠሎ ማድረስ በሚልና የነፍስ ግድያ በሚለው በዚህ በሶስት ክፍሎ ነው እንዲከላከሉ። አራተኛው ግሩፕ ደግሞ በነፃ ያሰናበተው ማለት ነው። በነፃ የተሰናበቱት 8 ተከሳሾች ናቸው። የቀረበው ምስክር አልመሰከረባቸውም። የ27 ቃል ያለባቸው ቢኖርም ቃሉ ደግሞ ይህን ድርጊት ሽብር ሊያስብ የማይችል ስለሆነ በነፃ እንዲሰናበት በሚል ብይን ሰጥቷል ማለት ነው ፍርድ ቤቱ። የዛሬው ችሎት ከወትሮ በተለየ በርካታ ቤተሰቦች፣ ታዛቢዎችና ዲፕሎማቶች የተከታተሉት እንደሆነ ከታዳሚያኑ መካከል አንዱ የነበሩት ጦማሪ በፍቃዱ ኃይሉ ይናገራሉ። ዳኞች ብይናቸውን አሰምተው እንደጨረሱ በችሎቱ ግርግር ተፈጥሮ እንደነበርም ለዶይቸ ቬለ ገልጸዋል። ከተደበበ በኋላ በተለይ ደግሞ አራቱ ተነጥለው ነፍስ ማጥፋት ሲሆን አንቀጻቸው በጣም ተቆጡ። እንዲያውም አንዱ ምንድን ነው ያለው ጮክ ብሎ የአብሮ አደጌ እኮ ነው አንዱ የሞተው፣ ገደልክ የተባልኩት እኮ አብሮ አደጌ ነው፣ የእሱን መሞት ሲሰማ ነው አባቴ ራሱን ስቶ ደም ግፊቱ ጨምሮበት የሞተው እና እንዴት በአብሮ አደጌ ሞት ትከሱኛላችሁ ብሎ በጣም ተቆጣ። ከዛ ወዲያውኑ አጉረምረምና ለቅሶ ምናምን ተጨመረ። እነሱም አጉረመረሙ ታሳሪዎቹ። ከዛ ውስጥ በጣም ብዙ ጠባቂዎች ነበሩ የማረሚያ ቤቱ፣ መሳሪያቸውን ማቀባበል ጀመሩ እና ከዛ በቃ ትርምስ ተፈጠረ። ከዛ ውስጥ ሲወጣ ግማሹ ያለቅሳል፣ ግማሹ በልህ ሊደባደብ ይጋበዛል፣ ግማሹ ፖሊሶች የሚያተራምሳሉ። በጣም የሚያሳዝን በቃ የዋይታ የለቅሶና የግራ የመጋባት ስሜት ነበር የነበረው። ጠበቃ ሙስጠፋ ክርክር የፍርድ ሂደቱ አንድ አካል እንደመሆኑ ተከሳሾቹ ሊደመጡ ይገባቸው ነበር ባይ ናቸው። በዕለቱ የተሰየሙት ዳኞች ግርግር መነሳቱን እንደተመለከቱ ችሎቱን በቶሎ ለቀው በመውጣታቸው የዋስትና መብት ማግኘት የነበረባቸው ተከሳሾች ሳይጠየቅላቸው መቅረቱንም ገልጸዋል። ከዚህም ባሻገር ተከላከሉ የተባሉ ተከሳሾች ቀጣይ ቀጠሮ መቼ እንደሆነ እንኳን ሳይነገራቸው ችሎቱ መበተኑን አስረድተዋል። ከሌሎች ጠበቆች ጋር በመሆን ቀጣይ ሂደቶችን በፍርድ ቤቱ ጽህፈት ቤት በኩል ለማስፈጸም ማሰባቸውንም አክለዋል። ተስፋ ለሞልደየስ በ2006 ዓ ም የመን ውስጥ ተጠልፈው ኢትዮጵያ በስር ላይ የሚገኙት አቶ አንዳርጋቸው ጽጌ እንዲፈቱ የሚጠይቅ የማኅበራዊ መገናኛ ዘዴዎች ዘመቻ ትናንት ተጀምሯል። አንዳርጋቸው ጽጌ ይፈታ በሚል መሪ ቃል የተጀመረው ዘመቻ እስከ ነገ ረቡዕ በአጠቃላይ ለሶስት ቀናት የሚቆይ መሆኑን በግለሰብ ደረጃ ተነሳስተው ሐሳቡን እያንሸራሸሩ የሚገኙት አስተባባሪዎቹ ለዶቼ ቬሌ ተናግሯል። አቶ አንዳርጋቸው የመን ውስጥ ተይዘው ወደ ኢትዮጵያ ተላልፈው ከተሰጡበት ጊዜ አንስቶ የት እስር ቤትና በምን አይነት ሁኔታ ውስጥ እንደሚገኙ በውል አይታወቅም። አቶ አንዳርጋቸው ጽጌ እንዲፈቱ በማኅበራዊ መገናኛ አውታሮች ጥሪ ያስተላለፉትን አስተባባሪዎች በማነጋገር የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ቀጣዩን ዘገባ ልኮልናል። በ2006 ዓ ም መጨረሻ ከየመን ተይዘው ባልታወቀ እስር ቤት ውስጥ ታስረው የሚገኙት አቶ አንዳርጋቸው ጽጌ እንዲፈቱ በአገር ውስጥና በውጭ የሚኖሩ ኢትዮጵያውያን በሰላማዊ ሰልፎችና በሌሎች አጋጣሚዎች ሲጠይቁ እንደነበረ የሚታወቅ ነው። አሁን ደግሞ የተለያዩ ምሁራንና ፖለቲከኞች አቶ አንዳርጋቸው ይፈቱ የሚል የማኅበራዊ መገናኛ ብዙሃን ዘመቻ ተጀምሯል። ፖለቲከኛ ዳንኤል ሽበሺ ከአስተባባሪዎቹ አንዱ ናቸው። ፍትህ፣ ዴሞክራሲ፣ ነጻነት በሚለው ግቢ ላይ ካልሆነ በስተቀር በስልት ላይ ምንም አንገናኝም። ነገር ግን እጅግ ወሳኝ ያለው ሰው እንደሆነ ከተናገራቸው ነገሮች፣ ከጻፋቸው ነገሮች፣ ከነደፏቸው ንድፍ ሀሳቦች ሁሉ ስንነሳ እጅግ ጠቃሚ ሰው እንደሆነ ተገንዝበናል። ሶስት ቀን ሚዲያ ዘመቻ እዚህ ሀገር ቤት ያለን ስንጀምር ምን ያህል ዋጋ ሊያስከፍለን እንደምችል ጭምር ተርተ ነው። የአንዳርጋቸው ስምን እዚህ ሀገር በመጥራት ብዙ ዋጋ ከፍ ይሆን። እኔ ራሴ በሱ ስም ተከስሼ ከዚህ በፊት 2 ዓመት በላይ ጊዜ ታስሬ ወጥቻለሁ፣ ተደብድቤያለሁ። ብዙ ዋጋ ከፍለንበታል። በርካቶቹ ብዙ ዋጋ ከፍሏል። ስለዚህ ይሄ ሰው እዚህ ሀገር የሱ ስም ስንጠራ፣ የሱ ስም ሲነሳ ምን ያህል ዋጋ እንደሚያስከፍል ለእኛ እጅግ ግልጽ ነው፣ እጅግ ግልጽ ነው። ነገር ግን እውነትን ሸፍነን ከምንሄድ ዋጋ ክፍልን ብናልፍ ይሻላል በሚል እምነት ነው ይህን ነገር እንግዲህ ካምፔኑን ሊጀምር ነው። ዘመቻው ለሚቀጥሉ 3 ቀናት የሚቀጥል መሆኑን የገለጹት አቶ ዳንኤል ሽበሺ የዛሬው የማህበራዊ ሚዲያው ዘመቻ መጋቤ ምላሽ በተመለከተ ለጠየቅናቸው ጥያቄ ተከታይን ብለዋል። ከጠበቅነው በላይ ነው። በጣም ማህበራዊ ድረገጾች እናንተ ስታይ በሱ ፎቶ ነው፣ በሱ ላይ በተሰሩ ተስሶች ላይ ነው። ስለ አንዳርጋቸው ህይወት፣ ስለ ቤተሰቡ ባክግራውንድ፣ ስለ እሱ ዓላማ የሚዘክሩ ናቸው። ማህበራዊ ድረገጽ በሙሉ አንተ ቢታይ ማለት ነው፣ በትዊተርም በለው በፌስቡክም በለው። ስለዚህ አሁን ወደፊት ከፌስቡክ የዘለሉ ስራዎች ይሰራሉ። በዚህ ብቻ አበቃም። ህዝቡ ግን በፌስቡክ በኤሌክትሮኒክስ ሚዲያ ድምፅ የሰጠለት ነው።
ድምጽ ያገኘ ነው ይሄ ሰውዬ። ህዝቡ ድምጽ ይሆንለት ነው ያለው። እሱ ትላንት ለሚሊዮኖቹ ድምጽ ሆኗል። አሁን ደግሞ ህዝቡ ሚሊዮኖቹ ለሱ ድምጽ ይሆንለት ነው። ብዙ ፊድባኩ በጣም ደስ የሚል ነው። ህዝቡ የተሳተፈ ነው ያለው ማለት ነው። ይሄ ደግሞ የእሱ መፈታት ምን ያህል አስፈላጊ መሆኑን የሚያሳይን ነው ማለት ነው። ሌላው በግል ተነሳሽነት ዘመቻውን የተቀላቀሉት የህግ ባለሙያው አቶ ይድነቃቸው ከበደም ተከታይም ብለውናል። እንደምናየው ከሆነ የታሰበው ካምፔን በተሳካ መልኩ ሁሉንም ባሳተፈ መልኩ በሀገር ውስጥም በውጭም ያለው የማህበራዊ ሚዲያ ተጠቃሚዎች በነቃ ተሳትፎ እያካሄዱት ነው ያለው። ይህም እንደ አንድ ተሳታፊ በበጎ ጎን የማዩና በጥሩ መልኩ ምናልባትም ለምንጠይቀው ጥያቄ ለምንፈልገው መልስም እንደ አንድ ግብዓት የምንጠቀምበት አይነተኛ መንገድ ነው እና በጥሩ እየሄደ ነው የሚል እምነት ያለኝ። በዚህ በተጀመረው የማህበራዊ መገናኛ ብዙሀን ዘመቻ ላይ ተንተርሶ ቀጣይ የምሁራን ውይይት እንደሚደረግም ለማወቅ ተችሏል። ለዲደብሊው ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። በሻኪሶ የወርቅ ማዕድን ማውጫና በአቅራቢያው በሚገኘው ክብረ መንግስት ከተማ ነዋሪዎች ከወርቅ ማዕድን ማምረቻው የሚወጣው ዝቃጭ ለጤናችን ችግር ፈጥሮብናል ሲሉ ለሶስት ቀናት የስራ እንቅስቃሴ አቆሟል። የሰማያዊ ፓርቲ የህዝብ ግንኙነት የአካባቢው ነዋሪንና የሻኪሶ ከንቲባን በማነጋገር ጌታቸው ተድላ ኃይለ ጊዮርጊስ ቀጣዩን ዘገባ ከአዲስ አበባ ልኮልናል። ከጥንት ጀምሮ በአዶላ ስም የሚታወቀው አሁን በሻኪሶ የሚገኘው የወርቅ ማዕድን የቁፋሮ እና የማምረቻ ስራን በሚታደስ ውል ሚድሮክ ለተባለው የንግድ ድርጅት እንደተሰጠ ይታወቃል። ድርጅቱ በስራው ከተሰማራም ከርመዋል። ከማምረቻው የሚወጣው የንጥረ ነገር ዝቃጭ ወንዙን በከለብን በሚወለዱት ሕፃናት ለጤና እና ለአካል እድገት መስተጓጎል እየተዳረጉ ነው በማለት መፍትሄ እንዲፈለግላቸው በክብረ መንግስት ከተማ እና በአካባቢው በሚገኘው ማንኛውም አይነት የስራ እንቅስቃሴ ነዋሪው አቁሟል። በእኛ በኩል ሁኔታውን ለማጣራት ከሻኪሶ ከንቲባ ከአቶ አሬሪ ባሬ ጋር የስልክ ቃለ ምልልስ አድርገናል። ጥያቄ ሲያደርግ ነበረ፣ ቅሬታም ነበረ። ያው እዛ ጋር አለው የተበሳለ ጥቃትም ጋር ተያዞ ብዙ ጉዳቶችን ሲያደርስ ነበረ። ህጻናቶች አካል ጉልሮ ሆኖ እየተወለዱ ነበረ። ይሄ ብዙ ጊዜ ቅሬታ ሲያነሳ ነበረ ነው። እንግዲህ ያው የኮንትራቱም የተጠናቀቀ ጊዜ ነበረ። ያ ኮንትራት ደግሞ ህብረተሰቡ ጥያቄ ሲያቀርብ ነበር። ከዚህ በፊት መታደስ እንዳለበት መፈታት እንዳለበትም ስነሳ ነበረ። ችግሩ ሳይፈታና ህብረተሰቡ ያው እያነሳ ያለው ጥያቄ በአግባቡ መልስ ሳገኝ ታድሷል የሚል ነገር ስለተሰማ የህብረተሰቡን ቁጣ ቀስቅሷል። ህብረተሰቡ ያው ቅሬታውን እያሰማ ያለ። የማዕድኑ የወርቅ ቁፋሮ የቆየ ቢሆንም አሁን ባለበት ደረጃ ጉዳት አድርሷል። ቀደም በማለት ለቀረበው ጥያቄ መልስ በመታጣቱ ነው ይላሉ። እዛ ዙሪያ ያሉት ብዙ ህጻናቶች ብዙ ችግር እንዳለበት ይታወቃል፣ ይታያል። ይሄ ብዙ ጊዜ ቅሬታ ስነሳበት ነገር የነበረ ነገር ነው። ወዲህ መንግስትም በተለያየ አቅጣጫ አይቷል። ከዚህ በፊትም ያው በኦቤን በተለያየ መጃም ሲነገር ነበረ። ዞሮ ዞሮ ይሄ ነገር ቅሬታ አስነስቷል። ህብረተሰቡን ቁጣ ቀስቅሷል። ይሄ ነገር አሁን ህብረተሰቡ አይቶ ያለው ችግር በለሰብም ተረድቶ መፍትሄ ማግኘት ነው የነበረበት ነገር ኖርማሊ ታድሷል። ከብስ በፊት የነበረውን ጉዳት እንዲቀጥል ተደርጓል የምለውን ነገር ህብረተሰቡ የተቆጣና አሁን ጥያቄ እያቀረበ ነው። አሁን በወርቅ ማምረቻው ሻኪሶ እና በአካባቢው በሚገኘው በክብረ መንግስት ከተማ ከዚሁ የተነሳ የስራ ማቆም አድማ እየተካሄደ መሆኑን በዚያው በስራ የተሰማሩት እያሱ በታየ ከመከላከያ ሚኒስቴርም ጋር ህብረተሰቡ እንደተወያየ ያስረዳሉ። ክብረ መንግስትም ሻኪሶም ሰላማዊ ሰልፍ እየተደረገ ነው። ከተማው ዝግ ነው። ሰማችንን እየዋልን ነው። የስራ ማቆም አድማ በዛ በስቡ አይደለም የተሰጠውና ዝግ ይሁን ነው የተባለው። እንዳገቡ ገብታችሁ ብትገኙ ወዮላችሁ ነው የተባለው እና አልገባንም ስራ ያው ቁጭ ብለናል በረንዳ። የህዝቡ ጥያቄ ከመንግስት ጋር ያለ ግጭት ሳይሆን በግል ካምፓኒ አሰራር ደንብ ብልሹነት እንጂ ሌላ የተለየ ነገር አይደለም። ካምፓኒ የምንለቀቀው ውሃ ኢጣቢ እና እነዚህን የመሳሰሉት ከኬሚካል ጋር ተቀላቅሎ ነው ያለውና በሰው ልጅ ላይ በባዮሎጂካል ችግር ፈጥሮ ነው። ከሚኒስትር ጋር ስብሰባ ነበረን። በዛ ስብሰባ ላይ ጥሩ ሀሳቦች ከመንግስት ደረጃ ተቀባይነትን አግኝቶ ነው የተለያዩት። በዚያው አካባቢ ተጠሪ ያለው ጉዳዩን በቅርበት ከሚከታተለው የሰማያዊ ፓርቲ ህዝብ ግንኙነቱን ይህ ዘገባ ከመቅረቡ ደቂቃዎች በፊት አሁን ያለውን ሁኔታ እንዲገልጹልኝ ያነጋገርኳቸው አቶ አበበ አካሉ ከትላንት ጀምሮ ዝግ
ነው ማንኛውም መሰረት ዘግቷል ወይ ከኔ ታውቃም እና በዚህ ምክንያት ነው ከንከለው ከታቶቹ የታሰሩ ነበሩ። ስለዚህ እነሱን ለማስፈታት ጥረት ሲደረግ አስለቃሽ ጋዝን ተጠቀሙ። እንደገና ደግሞ አንድ ሁለት ሰዎች ከባድ ወይ ታጥቆ ስለዋል እና ይሄ ነው ያለው ነው። ባለፈው ያው ሁድረታ አዲስም መከላከያ ሚኒስትር በቦታው ተገኝተን እዛ አዶላ ኮሌጅ ያወያየተው ነበር እና እዙ ዘካየ እንዴት ይቀጥል ትላላችሁ ወይ ወይሰራዘማላችሁ በሚል ጌታቸው ተድላይ ጊዮርጊስ ለዶችቨለ ራዲዮ ከአዲስ አበባ የእርስ በርስ ግጭት ለአመታት ያመ